የእግዚአብሔር መንግስት በዩኒቲ ወይንም በህብረት ያምናል። ነገራችሁ ፍጥነት ሺፍት እንዲያደርግና እንድትቀየር ትፈልጋላችሁ? በህብረት በህብረት ውስጥ እግዚአብሔር አለ። ህብረት የሚባለው ራሱ ዩኒቲ የሚባለው ርዕስ ራሱ እግዚአብሔር ጋር ያለ ፕሪንሲፕል፣ ለኛ የሰጠን ፕሪንሲፕል ብቻ ሳይሆን እሱ ራሱ የሚተዳደርበት ፕሪንሲፕል። ለሰው ልጆች የሰጠው መሪ አይደለም ዩኒቲ። ዩኒቲ የጀመረው ሰማይ እግዚአብሔር ከራሱ ከዛ ከራሱ ነው ለእናንተ ያካፈላችሁ። አባታችን የእግዚአብሔር ፍቅር የመድኃኒታችን የኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ህብረት ህብረት የምትባለዋን ነገር በጣም ወሳኝ የሆነች ኢሹ ናት። እግዚአብሔር በለው በህብረት ያምናል በሉት እኔ ይላል ኤፌሶ ምዕራፍ 4 ቁጥር 12 እና 13 ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ከዛስ ሙሉ ሰው ወደ መሆን ፋብሪካ ስትከፍት ሙሉ ሰው አትሆን። ልጅ ስለወለድክ ሙሉ ሰው አትሆን። ኢየሱስን ስላገኘህ ግን ሙሉ ሰው ያደርግሃል እሱ። ሌላው ነገር ባይኖርክ ኢየሱስ ካለህ ግን አንተ ሙሉ ሰው። አየ ፋብሪካ ይዞ ጎዶሎ አለ ማለት ነው። ገንዘብ ይዞ ጎዶሎ አለ። ሰው ኖሮት ጎዶሎ አለ። ጤና ይዞ ጎዶሎ አለ። ሙሉ የሚያደርገው የናዝሬቱ ኢየሱስ ብቻ። ምን አለ? እሺ ቀጥሎ የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስም አካል ህንፃ ፍጹማን የሆኑ ዘንድ። ያው ይሄ ህንፃ አለ። ይሄ ህንፃ ግን የምንድን ነው አለ? የክርስቶስ አካል ህንፃ ነው አለ። ከዛስ የክርስቶስ አካል ፍጹማን የሆኑ ዘንድ። ወይንም ምን ማለት ነው? የክርስቶስን አካል መሙላት ፍጹም ማድረግ ይችሉ ዘንድ እነዚህ ብልቶች ሲገጣጠሙ ህንፃውን እንደ ህንፃ ማቆም ይችሉ ዘንድ እዚህ ያለው ቤም እዚህ ጋር ካለው ኮሎን ጋር ተባብሮ ህንፃውን ያቆሙት። የህንፃው ራስ ግን ማን ነው? ኢየሱስ። እኛ ፍጹም እንሆን ዘንድ ምን ያስፈልጋል አለ? የዚህ ህንፃ አካል እንሆን ዘንድ። ይኸውላችሁ ወደ አንድነት ስትመጡ ሙሉ የምታደርጉት ምህመን የሆነ በጅምላ የሚፈጅ አካል የለም። አንተና አንቺ የህንፃው አካል አንድ ስራ ያላችሁ ብልቶች ናችሁ። ስለዚህ ይሄ አንዱ ሴራሚክ ስራ ነው ማለት ነው። የህንፃው አንድ አካል እናንተ የህንፃው አንድ አካል ናችሁ። ለዚህ ከሆነ ቆሮንቶስ 13 12 ሲናገር ምን ይላል? አካል አንድ ነው አለ፣ ብልቶች ግን ብዙ ናቸው አለ። የአካሉ ራስ ማን ነው አለ? ኢየሱስ ክርስቶስ ነው አለ። ብልቶች ደግሞ እናንተ ናችሁ አለ። የአካሉ አካል የህንፃው አካል ካልሆንክ አትጠቅምም፣ አትጠቀምም። መልካሙ በደስም ያዝበልጥ እዚህ ዓለም ክፋት የሚያስመለጠ መንፈስ ቅዱስ ተሰጥቶ